የፌዴሪ ግብርና ሚኒስቴር ከግብርና ትራንስፎርሜሽን ኢንስቲትዩት ጋር በመተባበር በሲዳማ ክልል የግብርና ፍኖተ ካርታ ማስጀመሪያ አውደ ጥናት በአዋሳ ከተማ አካሂዷል። በማስጀመሪያ ወቅት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞና የግብርና ሚኒስትሩ ዶክተር ግርማ መንቴን ጨምሮ የፌዴራልና የክልል የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። የትራንስፎርሜሽን ፍኖተ ካርታው ግብርናውን በሳይንሳዊ መንገድ በማገዝ ምርትና ምርታማነትን ለማሳደግ ሚናው የላቀ እንደሆነ በአውደ ጥናቱ ተጠቁሟል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በዚህ ወቅት እንደተናገሩት ፍኖተ ካርታው የሲዳማ ክልል የግብርና ዘርፍ እንዲሁም የህዝቡን የኑሮ ሁኔታ ወደ ላቀ ደረጃ ከፍ እንደሚያደርግ ገልጸው ህብረተሰቡም በዚህ ፍኖተ ካርታ የመንግስትን አላማን ተገንዝቦ በልማቱ ተጠቃሚ ለመሆን ቁርጠኛ አቋም ይዞ መረባረብ እንዳለበት ተናግረዋል። ሲዳማ በአብዛኛው የገጠር ነዋሪ ነው። ህይወቱ የተመሰረተው በግብርና ላይ ነው። በመሆኑም ግብርናውን በማዘመን የመሬት ጥበትን በማሸነፍ በአመት 2-3 ጊዜ በማምረት የሚመረት ምርት አይነት ከፍተኛ ዋጋ ያለው እንዲሆን በማድረግም እንደዚሁ ግብዓት በአግባቡ በመጠቀም ምርትና ምርታማነትን በማሳደግ በአጠቃላይ የቤተሰብ ገቢን በማሳደግ ድህነትን ታሪክ ማድረግ ይቻላል የሚል እምነት በመያዝ ባለፉት 2 አመታት የተለየ ኢኒሼቲቭ ቀርጸን እየተንቀሳቀስን እንገኛለን። እንደ ፌዴሪ የግብርና ሚኒስትሩ ዶክተር ግርማ መንቴ ገለጻ በሲዳማ ክልል እየተከናወነ ያለው የሌማት ትሩፋት በፍኖተ ካርታ ውስጥ በማካተት አመርቂ ውጤት ለማምጣት በትኩረት ይሰራል ሲሉ ተናግረዋል። በሲዳማ ክልል በጣም ብዙ እንደ ሌሎችም የኢትዮጵያ ክልሎች ብዙ ጸጋዎች፣ ብዙ አቅሞች ያሉት ክልል ነው። ኢትዮጵያ በግብርና ትሻገራለች ስንል እነዚህ የሁሉም አካባቢ ጸጋዎች እና አቅሞች አንድ ላይ ተደምረው ነው የኢትዮጵያ አቅም የሚሆኑት። ሲዳማ ክልል በቡና በአትክልትና ፍራፍሬ አቮካዶን ጨምሮ በጣም በከፍተኛ ደረጃ ምርቶች የሚመረቱበትና ለአግሮ ኢንዱስትሪ ማቀነባበሪያ ጭምር ካሁኑ ያለው ጅምር ተስፋ የሚሰጥበት አካባቢ የሆነ ክልል ነው። ለሀገር ጭምር ምሳሌ የሆነ ያለበት የሌማት ትሩፋት ፕሮግራም ሁላችን የኮራንበት ለሌሎች ክልሎች ጭምር ልምድ የሆነበት ስለሆነ እንኳን ደስ አላችሁ ልላችሁ እፈልጋለሁ ፕሬዝዳንት። የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ መምሩ ሞኬ በበኩላቸው ግብርና እንደ ሀገር ትልቅ ትኩረት ተሰጥቶት እየተሰራ ያለ ዘርፍ እንደሆነ ጠቁመው የምግብ ዋስትናን ለማረጋገጥ ምርትና ምርታማነትን ማሳደግ ይገባል ሲሉም ገልጸዋል። እንደ ግብ ይዘን የምንሰራቸው አንደኛ የምግብ እና የስርዓተ ምግብ ዋስትናን ማረጋገጥ ትልቅ ግብ ነው። እንደሚታወቀው ይህን ለማሳለጥ ምርትና ምርታማነትን ማሳደግ የአካባቢን አቅም ታሳቢ አድርጎ መምራት እና በአካባቢ መገኘት የሚገባውን ፖቴንሻል በላቀ ደረጃ መጠቀም ነው። ለዚህም ግብርና ትልቁን ድርሻ ይዞ ይገኛል። በመድረኩም በቀረበው ጥናታዊ ጽሑፍ ላይ ከባለ ድርሻ አካላት የተለያዩ ሐሳቦች የቀረቡ ሲሆን የግብርና ሚኒስትሩ ዶክተር ግርማ መንቴና የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ የትራንስፎርሜሽን ፍኖተ ካርታን ርክክብ አድርገዋል።